እሺ አሁን ደግሞ የምናየው በኢፍ ፓርት የቀጠለው ፓርት 7 ላይ የቀጠለው ቪዲዮ ነው ይሄኛው የሚሆነው ማለት ነው። ሶ አንዳንድ ቴክኒካል የሆኑ ነገሮችን ስለ ኢፍ ስታትመንት የምናይበት መንገድ ነው የሚሆነው። በባለፉት ቪዲዮዎች ስለ ኢፍ ኤልስ ኢፍ የተወሰኑ ነገሮችን አይተናል። በዚህኛው ቪዲዮ ደግሞ ስለ ነስትድ ኢፍ እናይና ነስትድ ኢፍ ያለውን እናይና ፕራክቲካሊ ዘን ወደ አንዳንድ ቤዚክ ኢንፎርሜሽኖች ወይም ቤዚክ ቴክኒካል ስኪል ኢን ኢፍ ስታትመንት እናያለን ማለት ነው። ሶ ቀጥታ ወደ ፕሮግራማችን እንሂድና ስለ ፕሮግራማችን እንሂድና እንደ አዲስ እንጽፋለን ማለት ነው። ሶ ነስትድ ኢፍ ማለት ምንድነው ብለናል? በአንድ ኢፍ ውስጥ ሌላ ኢፍ ማለት ነው። በአንድ ኢፍ ውስጥ ሌላ ኢፍ ማለት ነው። ሌትስ ሴይ ፎር ኤግዛምፕል if okay if so let's say and condition let's say if 10 is greater than or equal to 20, okay, so then otherwise if another one, and here let's say if 9 is less than or equal to 10, okay, and another condition, and here else, okay, another else part. Now look, this if is included, another if else, okay, so if then else again. Look, if then inside it another if, that's nested one, else, and inside else another if else, that is a nested if statement. So for example let's say 10 is greater than, let's say 10 is less than or equal to 20, okay, that's true. Then if 9 is less than or equal to 10 again, okay, let's say x is equal to let's say 15, okay, int x is equal to 15, then if, okay, x is less than or equal to 20, good, then if x is less than or equal to 10 again, greater than or equal to 10, for example x was 15, then x is less than or equal to 20, other criteria, then if again x is greater than 10, which means the x value is between 10 and what, 20. If that's the case, then this statement, okay, this statement, let's say see out x is between, you can say between 10 and 20. If it is true, so this is what our statement. Else, okay, else, so actually we have else out, we can say that, look here, if x is less than 20 and if x is greater than 10, that is the value of x between 20 and 10, but if x is not greater than 10, okay, the value of x is less than 20, 10, you can say, yeah, x is less than 10, okay, you can say. So if x less than 20 ማለት ከ20 ካነሰ ይሄኛው ትሩ ነው ማለት ነው። ይሄ ትክክል አልሆነም ማለት ይሄኛው ነው ማለት ነው። ኦኬ ሶ ይሄኛው ትክክል የማይሆን ምን ሲሆን ነው? ኤክስ ቫልዩ ከ20 ምን ሲሆን ነው? ሲበልጥ ነው ማለት ነው። 20ም ሲሆን አይደለም ሌዛ ነው ሪኳልቱ ነው ያልኩት። ከ20 ሲበልጥ ማለት ነው። ሶ የኤክስ ቫልዩ ምንድነው ማለት ነው? ከ20 በላይ ነው ማለት ነው። ከ20 በላይ ሆኖስ አናዘር ኢፍ ለምሳሌ and if x is what less than, okay, ከ20 በለጠ ግን less than 30 ከሆነ, so you can say see out what the x value is yes between 20 and what 30, you can say, okay,
ከ20 ከበለጠ ማለታችን ነው ኤልስ ስንል ከ10 ካነሰ ይሄኛው ነው የሚሆነው ኤልስ ግን ከ30ም ካላነሰ ምን ማለት ነው ከ30 በላይ ነው ማለት ነው አይደል እንዴ cout the value of x is what greater than 30 okay 30 ይሄኛው ፓርት ማለት ነው አሁን የኤክስን ቫልዩ አናቅም ኤክስን ቫልዩ አናቅም ፎር ኤግዛምፕል እዚህ ጋር 15 ሰጠነዋል እሱን 15 ቼክ ነው የሚያደርገው ማለት ነው 15 is less than 20 true ኦኬ ዘን ኤክስ ምን ይሆናል ከ10 ይበልጣል አይደል 15 ከ10 ይበልጣል ከዛ ይሄኛው ነው ማለት ነው ትክክል የሚሆነው ይሄኛው ትክክል ከሆነ ይሄኛው አይሆንም ማለት ነው ኦኬ አሁን ይሄኛው ካልሆነ ይሄኛው ነው ማለት ነው ቶታሊ ሙሉ ስታትመንቱ ኦኬ ሉክ አሁን ይሄ ምንድነው የኢፍ ፓርት ነው ይሄ ትሩ ካልሆነ ኤክስኪዩሽኑ ምንድነው ማለት ነው ይሄኛው ነው ማለት ነው አሁን ይሄኛው ሆኖ ደግሞ እቺኛዋ ካልሆነች እቺኛዋ ነች ማለት ነው ውስጥ እሱኛውን ነው የምናየው ማለት ነው አሁን ይሄንን ራን ብናደርገው ፕሮግራሙ ምንድነው የሚሆነው 15 is what less than 20 true and greater than 10 true x is between 10 and 20 ነው የሚሆነው ማለት ነው አውትፑቱ ኦኬ let's run the program አሁን ራን እያደረግነው ነው አውትፑቱን እንመለከታለን ማለት ነው error and warning 0 ነው ራን ስታደርጉት x is between 20 and what 10 አለን ማለት ነው let's say የxን ቫልዩ ልቀይረው የxን ቫልዩ let's say 40 ላድርገው ኦኬ x less than 20 ኖ አይሆንም ማለት ይሄ ካልሆነ ቀጥታ ወዴት ነው የሚሄደው ወደ ኤልስ ፓርት ነው የሚሄደው ኤልስ ፓርት ላይ መጥቶ ደግሞ ምን ያደርጋል ኤክስ ከ30 ያንሳል አያንስም ይላል አያንስም ማለት ካላነሰ ኤልስ ፓርት ማለት ነው ስለዚህ ኤክስ ምንድነው ከ30 የሚበልጥ ቁጥር ነው ማለት ነው አውቶማቲካሊ ዲቴክት ያደርግልናል ማለት ነው ፕሮግራሙ ራን እያደረኩ ነው አውቶፑቱን በጋራ እናያለን ኤክስ ምን ይላል ግሬተር ዛን 20 ይላል ማለት ነው ኤክስን ኢንፑት ብናደርግስ አሁን እዚህ ጋር ኤክስን ሰጥቼው ነው አይደል let's say int x ብለን ኤክስን እንቀበል ከምን ከኪቦርድ ከዚህ ከምጽፍበት ላፕቶፕ ኪቦርድ ቫልዩ እንውሰድ እሱን ለማድረግ ምንድነው ብለናል cin ነው ብለናል x ዘን ሰሚኮለን ሉክ አሁን እዚህ ጋር ሴቭ አደረኩት ዘን ኮምፓይል ሰዓት እየወሰደ ነው ኦኬ ኮምፓይል ጨርሷል ኤረር 0 ነው ሌትራን እናድርገው አሁን ምንድነው ከርሰሯ ብቻ ነው የምትወጣው ማለት ነው የምትጠብቀኝ ምን እያለች ነው አውትፑት እየጠበቀኝ ነው ማለት ነው ኢንፑት እንድሰጠው ምን እያደረገ ነው እየጠበቀኝ ነው ማለት ነው ኤክስ ቫልዩ ማለት ይኮ ነው ኤክስ ቫልዩን አስገባ ያለኝ ነው ኤክስ ቫልዩ 17 እናርግ ኦኬ ከዚህ ካሉት ፕሮግራሞች አሁን ሴሌክት አድርጎ ነው የሚያመጣልኝ ማለት ነው ኢንተር ስትሉት ቤቲውን ምን ይላል 30 20 and what 10 ነው የሚለው ማለት ነው አሁን ይሄኛውን ትንሽ ከስተማይዝ ብናደርገው እዚህ ጋር ዝም ብሎ ከርሰር ብቻ ከሚሆን እንዲጠይቀንኛል cout እንላለን እንዲታየን ማለት ነው enter the value of x or enter any number ማለት ትችላላችሁ any number okay /n ባለፈው አይተናል አዲስ መስመር ላይ እንዲጠይቀኝ ነው run and compile አድርገው ምን ይላል enter any number አለኝ አሁን any number ላስገባ ነው ነምበሩ 25 ከሆነ አሁን ምን ይለኛል ከ20 እና 30 መሃል ለሚገኝ ብሎ አውትፑት ሰጠኝ ማለት ነው ቀጥታ እንዳስገባውለት እዚህ ጋር x ቫልዩ ወደዚህ ነው የሚሄደው ወደ ኮንዲሽን ነው የሚሄደው ማለት ነው እነዚህ ሁሉ ኮንዲሽን በዚህ ፍጥነት ሰርቶ ይሰጠኛል ማለት ነው ፕሮግራም ስለዚህ ሲጻፍ እንደዚህ ነው ራን አድርገው አሁን ሌላ ቁጥር ልስጠው ለምሳሌ 50 ልስጠው ቅድም በ20 እና በ30 ብሎኛል 25 ሰጠው 50 ሰጠው ደግሞ ከ30 ይበልጣል አለ that is one nested if ማለት ይሄኛው ነው ማለት ነው nested if አንዳንድ ቤዚክ ኮንሴፕቶችን እኔ አሁን nested if ይሄን አይተናል look ይሄኛውን tips for if statement አሁን ስለ if statement ቲፕ ናቸው እነዚህ ምን ይላል if expression አለ statement a አለ
then ዘጋ ነው then if አለ ስታትመንት ሲ አለ then ዘጋ ነው actually ይሄኛው ከዚህኛው ፓርት ጋር ኢኩቫለንት ነው እንዴት ነው የሚሆነው ኤክስፕሬሽን አለ ስታትመንት ኤ አለ ሶ ስታትመንት ሲ አለ ሉክ እዚህ ጋር ጭኛዋ ብረስ አለች ተከፍታለች እዚህኛው ብረስ ተከፍቷል አንድ ስታትመንት ነው ያለ ስታትመንት ኤ ከዚህኛውም አለው እዚህ ጋር ግን የለውም if አለ ኤክስፕሬሽን then አንድ ስታትመንት ሶ ይሄኛው እኩል የሚሆነው ምን ሲሆን if አለ ስታትመንት ኤ and ስታትመንት ሲ are what single ስታትመንት ሲሆኑ ማለት ነው ሶ እዚህ ጋር እንምጣና ኤክስፕሬሽን 1 ብዙ ስታትመንት ነው ያለ ሶስት ስታትመንት አለን አሁን እዚህ ውስጥ ኤክስፕሬሽን ኤልስ ፓርቱ ላይ ደግሞ ሶስት ስታትመንት አለን ማለት ነው በዚህ ጊዜ ምንድነው ቺኛዋ ብረሷ ታስፈልገናለች ቺኛዋ ማለት ነው አሁን እዚህ ጋር እንደዚህ አድርገን ብንጽፈው ግን ኤክስ ነው ለምን if አለ ኤክስፕሬሽን ዘን እቺኛዋን ብቻ ነው የሚወስድልን የመጀመሪያዋን ብቻ ነው የሚወስደው if እነዚህ ነው ያውቃቸው ሶ እነሱን እንዲያውቁልን ምንድነው የምናደርግለትኛ ይሄኛውን ብረስ እናደርግለታለን ቺኛዋ ብረስ ታስፈልገናለች ማለት ነው ለኤልስ ፓርት በተመሳሳይ ሁሉን ስታትመንት ኤክስኪዩት እንዲያደርግ ከሆነ የኤልስ ፓርት ይሄኛውን በብረስ ውስጥ ማስገባት መቻል አለብን ማለት ነው ሶ እሷን ሲምፕል ኤግዛምፕል እዚች ጋር በፕሮግራም እናያለን ለምሳሌ ይሄኛውን ፓርት ላጥፋና ኦኬ ሶ ይሄኛውን ፓርት ለምሳሌ አጠፋሁት if ነው ይሄኛው ሶ cout okay the value of x is ብዬ አንድ ስታትመንት አረኩት ኦኬ then cout እንደገና x value is ብለን ዶት አድርገን ሁለት ስታትመንት እናደርገው let's say አሁን ይሄኛውን if ስታትመንት እንየው look if አለ then what ሁለት ስታትመንት ሰጠነው ቀጥታ ማለት ነው ከዛስ else ብለን ደግሞ ብረስ ሳይኖረን እቺኛው ብረስ አትመጣ ሁለት ስታትመንት ብናደርገውስ ሲጋ the value of y ብንለው y value ብንላረገው let's say እዚህ ጋር enter any number የሚለውንም እናስወግደው for simplicity int y is equal to 10 and int x is equal to 20 ይሄ ምንድነው አሳይመንት ኦፕሬተር ማለት ነው ይሄኛው አሳይመንት ኦፕሬተር ነው ይሄኛው ምንድነው ሎጂካል ኦፕሬተር ነው and conditional ኦፕሬተር መሆን ይችላል እዚህ ውስጥ ያለው ማለት ነው ሶ አሁን እዚች ጋር ዋናው ምንድነው if ብለን ሁለት ስታትመንት አለ else ብለን ሁለት ስታትመንት አለ ማለት ነው ሶ አውትፑቱ እንዴት ይሆናል የሚለውን አብረን እናያለን let's say run እናድርገው ምን ይላል ኤረር አለ አለኝ int y ኦኬ እዚህ ጋር y ስላላደረኩ ነው sorry for that sorry this x so run አደረኩት ምን ይላል else statements else is without a previous if አሁን if የለህም else ለመጠቀም እያለኝ ነው ሶ ሲጀመር ያውቀው ማለት እኮ ነው አሁን ይሄኛውን ባስወግድለት ምንድነው የሚያደርገው ያውቀዋል ኦኬ ከማጠፋው ደግሞ ኮሜንት ላድርገው እዚህ ጋር ኮሜንት ማለት ኮምፒውተሩ እንዳያውቀው ማለት ነው እቺኛውን እናውቃለን እናጥፋት ኦኬ ሶ አሁን ይሄን ራስ ታደርጉት ይሄው ኤረር የለውም ለምን ዲቴክት ያደርገዋል ኮምፒውተሩ ራሱ ሶ ሁለት ስታትመንት ስታደርጉ ብረስ መኖር እንዳለበት እንዳትረሱ ማለት ነው ባንድ if ብሎክ ወይም else ብሎክ ላይ ከአንድ በላይ ስታትመንት አሁን እቺ አንድ ስታትመንት ነች ከአንድ በላይ ከሆነ ኦኬ ብረስ መኖር ግዴታ ይላል ሚለውን ቲፕ ለማሳየት ያክል ነው ሶ በሚቀጥለው ደግሞ ስለ ስዊች ስታትመንት እናያለን ማለት ነው መልካም ቆይታ